ቀሚሷ ከክፉ የሚሸሽግ ርህራዩዋ ከውሃ የለሰለሰ ፍቅሯ የሚሰበስብ ደግነቷ ጎጆ የሚያሞቅ ራሷን እስከ መስጠት ድረስ የምትወድ መቀነቷ ስስት የማያውቅ ለልጆቿ ስትል ሞትን የምትጋፈጥ ምኑንም ቀመማ የምትፈውስ በጸሎቷ ደግ ዘመን የምትጠራ ምርቃቷ አጥንት የሚያለመልም በተክሳጿ የምታርቅ በቃሏ የምታጀግን በሽበቷ የምታስታርቅ በቆዷ መስመር ሕይወት የምታስተምር እንደ ርግቤ ሳሳች እንደ ንስር የበረታች ያለ ጥርጥር በልጆቿ የምታምን የማይቻለውን የምታስችል ትንሹን የምታትረፍርፍ ተአምረኛ በትከሻዋ ሀገር የተሸከመች የማትደክም ጉልበታም ቀድማ የምትደርስ እስከ ፍጻሜው ከጎን የምትገኝ ከታላቅነትና ከደስታ ሁሉ ጀርባ ያለች የእድሜ ልክ መተማመኛ ማን እንደናት። ውድ ተመልካቾቻችን፣ የአርትስ መዝናኛ ሎሚ ቦራውር ፕሮግራማችን አሁንም እንደቀጠለ ነው። እንግዲህ ቀደም ሲል ማን እንደናት በሚል የውይይት ርዕሳችን ስንነጋገር እናቶችን ስናሞግስ ስናወድስ ቆይተናል። አሁን ደግሞ የዛሬው የፕሮግራማችን አጋር ወደ ሆነው ወደ እናት ባንክ ጎራ ብለን ከእነሱ ጋር ትንሽ ቆይታ ምናደርግ ይሆናል። ተከታተሉ። እሺ፣ እንዴት ነሽ? አለን። እግዚአብሔር ይመስገን። እስኪ ከኔ ጋር ተዋውቀናል። ለተመልካቾቻችን ስምሽንና የስራ ድርሻሽን ንገሪ። እሺ፣ ትግስት አባተ እባላለሁ። ምክትል ፕሬዚዳንት ነኝ የእናት ባንክ። እናት ባንክ እንግዲህ ወደ 3 ዓመት እየተጠጋኝ ነው ከገባ። ለምን እናት ባንክ አላችሁት? እናት ባንክ ስሙ ሲወጣ በጣም የሚያስደስት የሚገርም ታሪክ ነው ያለውና እንደሚታወቀው እናት ባንክ ያው በ11 ለእኛ ድንቅ የሆኑ ፋና ወግ የሆኑ ሴቶች ናቸው የመሰረቱትና ስም ለማውጣት በጣም እያሰቡ እያሉ መጀመሪያ የኢትዮጵያ ሴቶች ባንክ ተባለ። ከዛ ተይዟል ስሙ። በሁለተኛ የአንዷ ፕሮሞተር ወይዘሮ ሂሩት አለምሮ ትባላለች። የእሷ ወንድም በጣም እንደዚህ ብለው ታሪኩን ያውቃል። እንግዲህ 3 ዓመት ሊፈጀባቸው እናት ባንክ ለመመስረት እና በጣም ደስ አላቸው። እናት ባንክ እናት የሚለውን ስም ያየ ሄራድ አለምሮ ይባላል ወንድሟና እናት ባንክ የሚለውን ስም ሲጠራ የሚገርም ካላቸው ስሜት የተነሳ በቃ ስሙ ደስ ብሏቸው ማለት ነው። ታሪካቸውን ሲነግሩን ያው በቃ እምባ ሁሉ ነው የያዛቸው፣ በቃ ከስሙን ከመውደዳቸው የተነሳ እና በዚህ ስሜት ውስጥ የወጣ ስም ነው። ነገሩ ትልቁን ስም ነው የያዛችሁት። ከእናትነት በላይ ምን አለ? ምንም የለም። ልጆች አሉሽ? አሉኛ። በረም ታውቂያለሽ ማለት ነው። ስሜት ነው በጣም። የእናት ባንክ መሪ ቃል እንግዲህ ማን እንደ እናት ነው። እሱን ለምን መሪ ቃላችሁ አደረጋችሁት? ከስራችሁ ጋር ተያያዥነት አለው ወይ? በጣም በጣም ትልቅ ስም ነው። በነገራችን ላይ እናት ባንክ ላይ ሁሉም ነገር ነው ታሪክ ያለው። ማን እንደ እናት የሚለውም ኤግዚኪቲቭ ያው ማኔጅመንት ወደ ስራ ሊገባ ሲል ታሪኩን ነው እንግዲህ የሰማሁት እና በቃ እንደ ፈጠራ ነገር አንዳንዴ ሳታስቢው በፈጠራ መልክ የሚወጣ ቋንቋ ንግግር አለ። ክሬቲቭሊ ለምን ከእናት የተለየ ስሙ እናት ባንክ ነው። ራሱ እንዳልሽው ትልቁን ነገር ነው የያዝ ነው። እኔ ከፈጣሪ ቀጥሎ ብዬ እላለሁ። ያው መቼም አባቶች አይቀየሙኝም። ከፈጣሪ ቀጥሎ እናት በምድር ላይ ትልቅ ነገር ናት እና ስሙ እንደውም ሲያንስ ነው። ማን እንደ እናት የሚለው በጣም ገላጭ ነው። ሁሉን ነገር ጉልበት፣ ኃይል ይዞ የሚገልጽ ቃል ነው። ስለዚህ የተባለውም ከስሙ እኩል የሆነ ያን የተጠቀመ ማን እንደ እናት የሚለው ከዛ የመጣ ነው። አዎ በትክክል። እንግዲህ ቃሉ ጠንካራም ስለሆነ ነው አንድ ሀገር በእናት የምትመሰለው አይደለ? እስቲ ማን እንደ እናት የሚያስብል ገጠመኛለሽ? ከእናትሽም ሊሆን ይችላል። አንቺም ደግሞ እናት ሆነሽ አይተሸዋለና አንቺን የሚያስባለሽ ነገር ካለ? ያው ስለ እናት ስናወራ ስንናገር በጣም ከውስጣችን የሚሰማን ነገር አለ። እናታችን ወልዳ አሳድጋ ነው አደለ? እኔ አንዴ ምን ሆነ 12ኛ ክፍል ጨርሼ ከቤት ወጥቼ አላውቅም። እንግዲህ ማትሪክ አለፍኩ። ስመደብ ወደ አለማያ ዩኒቨርሲቲ ነው የተመደብኩትና በጣም የቤተሰብ ናፍቆት አለ፣ ግርት አለ። በወቅቱ ሲሄድ እና አልተመቸኝም። ከአራት ወር በኋላ ተመለስኩ።
በጣም የገረመኝ ነገር ያን ስሜት ትጋራኝ ነበር እናቲ እኔ እኮ ደስ አላለኝም ነበር አልቀሳለች ያው ወደ አለማያ ስመደብ አልቀሳ ነበር እኔ እኮ ከዛ ከሰማው ቀን ጀምሮ ደስ አላለኝም ነበር በቃ እንደማይሆን እዛ ሄጄ እንደማልማር እንደማልቆይ ማለት ነውና እኔ ነበርኩ አመጸኛ የነበርኩት በቃ ደርሶኛል ይጀምራለሁ በየሄርኩት ማለት ነው እና ከዛ ከመጣው በኋላ የደረስኩ ከዛ በኋላ እዛ ሳልሆን የገጠመኝ ነገር ሳይ እኔም ደግሞ ደስተኛ አልነበርኩም በቃ ማሰው ቤት ነበር ከዛ እንደኔ ጸሎቷም የናት ጸሎት ያው ይሰማል ልክ እንደዛ ስትለይ በቃ ለህይወትሽ ማቅጣጫ አለካ ተከክል ዓለም ሆኖን አውቀ እኔ ነኝ አምጪ በቃ አልፍ ያለው መሄድ አለብኝ በየአልኩት የነበረውና ለካ ያቃሉ ባይዘዌ በውስሜት ኢንስቲንክት የሚባለው ነገር አለ አይደለ እነሱ ይገባቸዋልና ይገርመኛል እስካሁን ሳስበው አድሮም እኮ ብዬ ነበር አይነት ነገር ያው ከነሱ ቅፍ ከወጣሽ ማይመችሽ ትገረጪ ለሚመስለኝ ብዙ ነገር ይበላሽ ነው ይመስላቸው ለዛም ይመስለኛል እንግዲህ በጣም ቆንጆ ቆይታ ነበር እንግዲህ ተመልካቾቻችን አሁንም በእናት ባንክ ቆይታችን ይቀጥላል ተመልካቾቻችን እየተከታተላችሁ ያላችሁት በአርቲስት መዝናኛ የሎሚ ቦራውር ፕሮግራማችን ላይ ነው እንግዲህ በዛሬው ፕሮግራማችን ማን እንደናት ብለን ስለናት ፍቅር ስናወራ ቆይተናል አሁን ደግሞ ምንገኘው በእናት ባንክ ውስጥ ነው እናት ባንክ እንግዲህ እዚህ ፕሮግራም አጋር ስለሆነ በዚህው አጋጣሚ ከልብ አድርገን ለማመስገን እንወዳለን በተመልካቾቻችን ስም እናመሰግናለን እኛ በጣም እናመሰግናለን እድሉን ስላገኘን እሺ ለተመልካቾቻችን ራስሽና የስራ ድርሻሽን አስተዋውቂልን አክሊል ግርማ እባላለሁ የእናት ባንክ የማርኬቲንግ ዲፓርትመንት ዳይሬክተር ነኝ። ኦኬ እንግዲህ እናት ባንክ ካሉ አሁን እንግዲህ መዲናችን ስካሉ ወይ ባገራችን ስካሉ ባንኮች ውስጥ ከሚሰሩ የማርኬቲንግ ስራዎች እኔ በግሌ በጣም ደስ የሚለኝ የእናት ባንክ የማርኬቲንግ ካምፔኖች በጣም ደስ ይሉኛል። እናገር በጣም ውጤታማ ናቸው የህዝቡን አቴንሽንም የደንበኞቻችሁን ደንበኞቻችሁ ያልሆኑትንም ሰዎች ትኩረት ለመያዝ የሚያስችሉ የማስታወቂያ ካምፔኖች ናቸው እና በጣም ደስ ይላሉ። አድናቆቴን ልግለጽ ብዬ ነው በዛ። እናመሰግናለን። እንግዲህ ነባር ደንበኞቻችሁም ለአዲስ ደንበኞቻችሁም አዲስ ማስታወቂያ ተደራሽ አድርጋችኋል እና እስኪ የማስታወቂያው ይዘት ሀሳብ በተለይ ማን እንደናት ከሚለው ሀሳብ ጋር አያይዘሽ ማስተላለፍ የፈለጋችሁት መልዕክት ንገሪኝ። ያው ማስታወቂያው የእናት ባንክ ብቻ አይደለም እናትነት ነው። እናት የሁሉም ነች፣ ሁሉንም የምትነካ ነች፣ ሁሉም ቤት ያለች ነች። እኛ በተለይ እሱ ላይ ምንድነው ማስተላለፍ የፈለግነው የእናትን ዋጋ ሁሉም ሰው እንዲሰማ። ማስታወቂያው ላይ ሁሉም የሚተላለፈው መልእክት ማለት ብዙ ቫልዩዎች ናቸው ማለት ሰው ሊኖረው የሚገባው እናት የምትኖረው ህይወት ነው። በቃ በስዕል የታየው ባጠቃላይና ሁላችንም እናቶቻችንን እናገኛቸዋለን እዛ ማስታወቂያው ውስጥ ዋጋ ሲከፍሉ ፍቅራቸውን እንከበካቢያቸውን ያላቸው ትጋት በቃ ይሄ ፍቅራቸው ማለት ይሄ ከሁኔታ በላይ የሆነ ነገር በደንብ እናገኛለንና ይሄ የእናት ባንክ ብቻ ሳይሆን እናትነት ነው። እናትነት ደግሞ ያው ተፈጥሮ ነው እና ሞር ተፈጥሮ ነው ሰው እንዲሰማ የፈለግነው። ብዙ ቫልዩዎች አሉት እዛ ውስጥና ያንን ነው ሰው ቢሰማው ይሄ ከባንክ ጋር ብቻ የሚያያዝ አይደለም እናትነት ነው። በጣም ሰፊ ነው። አዎ አይ እኔ ማየቸው በጣም የወደድኩት ማስታወቂያውን ተመልካቾቹም ይወዱታል ብዬ ተስፋ አደርጋለሁኝ። አስቀድመን እንግዲህ ከባልደረባዬ ከፍሬዘር ጋር ቆይታ ስናደርግ እናትነት የሁሉም ነገር መሰረት ነው የሚል ሀሳብ ላይ ነበር ስንወያይ የነበረውና እናትነት የሁሉም ነገር መሰረት እንደሆነ የሚያሳይ ማስታወቂያ ነው። ሌላ እኔ አንድ የተመለከትኩት ነገር ምንድነው መሰለሽ በሀገራችን ውስጥ እቁብም እድርም የጀመሩት እናቶች ናቸው። እቁብ ሲጀመርም በእናቶች ነው፣ እድር ቢጀመርም በእናቶች ነው። ያው በኋላ ላይ የእድር ሊቀመንበር ሆነ ወንዶች ይመጣሉ እንጂ መሰረቱ እነሱ ናቸው እና በደንብ የሚያያዝ ሀሳብ ነው። እስኪ እናት ባንክ አጠቃላይ በሚሰጣቸው አገልግሎቶች ምንድን ናቸው የሚለውም ባጭሩ ለተመልካቾቻችን እስኪ ንገር። አሁን ካልከው ሀሳብ ብነሳ አሁን እቁብን እድርን ያው እናቶች ናቸው የጀመሩት። እናት ባንክም እንደዛው ነው። 11 ባለራይ እናቶች ሲጀምሩት ቤተሰብን ኢምፓወር ማድረግ በሚል መነሻ ሀሳብ ነው። ቤተሰብን አቅም ለማሳደግ እናትን አቅም ማሳደግ መሰረታዊ ነገር ነው በሚለው እና
በሱ ሂደት ውስጥ ደግሞ ብዙ ለውጥ አይተናል። ቤተሰብ ላይ ብዙ ቤተሰቦች ሲለወጡ የሥራ ዕድል ሲፈጠር አይተናልና እናት ባንክ የተለያዩ አገልግሎቶች አሉት። እንዲሁም ደግሞ ሁለት ዓላማ ነው ያለው። የመጀመሪያው ያው የንግድ ባንክ ነው፣ ነጋዴ ነው። ሁለተኛው ደግሞ የሴቶችን አቅም ማሳደግ፣ የእናቶችን አቅም ማሳደግ የሚለውም ሁለተኛው ዓላማችን ነውና በዚህ መልኩ የተለያዩ አገልግሎቶችን ይዘን በቅርቡም ደግሞ የብድር አገልግሎትን በተለየ ሁኔታ ምናቀርብበትን አገልግሎትም ይዘን እንመጣለን። ያው ገና አዲስ ስለሆነ ላውንጅ ስላልተደረገ ነው። በቁጠባ አይነቶች፣ በብድርም አክሲዮንም እየሸጥን ነው። የተለያዩ አይነት አገልግሎቶች አሉ። በዛ መልኩ እየሰራን ነው። አሁን ግን አሁን ካልሽው ሀሳብ በጣም ደስ የሚለው ሀሳብ እቤት ውስጥ በእያንዳንዱ ቤተሰብ ውስጥ ገንዘብ ቢቆጥቡ እናቶች ናቸው፣ ገንዘብ ቢያበድሩም እናቶች ናቸው። ኢቨን ለባሎቻቸው እናቶች ያበድራሉ እንጂ አባቶች ወይም ባለቤቶች ለእናቶች አያበድሩም እና በደንብ የሚያያዝ ሀሳብ ነው። ሌላው እንግዲህ እናት ባንክ ያው እናትን መሰረት አድርጎ እናቶችን ኢምፓወር የሚያደርግ ቤተሰብን ኢምፓወር የሚያደርግ ባንክ እንደመሆኑ ከማህበራዊ ኃላፊነትን ከመወጣት አንጻር እናቶችን ለመደገፍ ምን አይነት ስራዎችን ሰርታችኋል? የመስራት እቅድ አላችሁ? ማህበራዊ ኃላፊነትን እናት ባንክ በልዩነት ነው የሚወጣው ብለን እንላለን። የመጀመሪያው የቅርንጫፍ ስያሜዎች ላይ አዲስ አበባ ውስጥ የሚገኙ ሁሉም ቅርንጫፎች ለኢትዮጵያ ትልቅ አስተዋጽኦ ያደረጉ እናቶችን ነው ስያሜ የምንሰጠው። ለምሳሌ ዶክተር አበበሽ ጎበና፣ ካትሪን ሀምሊን፣ ሲልቪያ ፓንክረስት። ያ ማለት የግድ ኢትዮጵያዊ መሆን አይጠበቅባቸውም። ለኢትዮጵያ እናቶች ግን ትልቅ አስተዋጽኦ ያደረጉ ለኢትዮጵያ ማህበረሰብ በአጠቃላይ አስተዋጽኦ ያደረጉ እናቶችን ስያሜ እንሰጣለን። እስካሁን ኦልሞስት ወደ 67 ብራንች ደርሰናል በዚህ ሁኔታ ማለት ነው። እና ይሄኛው ምንድነው ወጣቱን ሞዴል እንዲያገኝ ነው። ማለት በሀገራችን ውስጥ ሰርተው የተለወጡ ሰዎች እንዳሉ፣ ለብዙ ሰዎች መሆን የቻሉ እናቶች እንዳሉ እሱን ማሳያ ነው። እና ይሄም አንዱ የምንወጣበት መንገድ ነው። ሌላው ደግሞ ከመጠለያ ጥቃት የደረሰባቸውን ሴቶች አምጥተን የስራ እድል እንዲያገኙ እናደርጋለን። የተለያዩ ስልጠናዎችን ሰጥተን ለምሳሌ ወይዘሮ ማርያም ሙኒር ከእነሱም ድርጅት አምጥተን አሰልጥነን የስራ እድል ያገኙ ሴቶች አሉ። ስለዚህ ያ ማለት የእነሱ ህይወት መለወጥ ለእኛ ትልቅ ደስታ ይሰጠናል። ከምንም በላይ ማለት ባንኩ ሰርቶ ከሚያገኘው ትርፍ በላይ እነሱ ህይወት ላይ የምናገኘው ለውጥ፣ የምናየው ለውጥ ሲመጡ ጀምሮ ያለ የልብ ስብራት አለ። ከዛ ነገር አገግመው ስራ መስራት መቻል፣ ጠዋት ወጥቶ ስራ ሰርቼ ይመለሳለሁ ብሎ ማሰብ፣ ልጆች ያሏቸው አሉ እነሱን ማሳደግ መቻል፣ ያ ነገር ለኛ ትልቅ ኃላፊነት የምንወጣበት መንገድ ነው። ሌላው ደግሞ ማህበራዊ ኃላፊነትን የምንወጣበት መንገድ የብድር አቅርቦት ማግኘት ለማይችሉ ሴቶች የብድር አገልግሎት እንዲያገኙ የምናደርግበት። ያ ማለት ብድር ለመበደር ሁሉንም አሟልተው የዋስትና ፍላጎት ብቻ ማቅረብ የማይችሉ ለነሱ የተለየ መስኮት አለን እነሱን የምናገለግልበት እና በዛ ሁኔታ ሌላ ድርጅት ላይ ቢሄዱ የማያገኙትን የብድር አገልግሎት እኛ ጋር እንዲያገኙ እናደርጋለን እና ይሄኛውን ስንሰራ እንደ ቢዝነስ ሳይሆን አንደኛ አነስተኛ የወለድ መጠን ነው እዚህኛው ላይ ያለው። እኛ ለሌላው ተበዳሪ ከምናበድረው በጣም አነስተኛ ነው። እነሱን የማብቃት ስራም ስለሚሰራ በዚህ ላይ እና በዚህ መልኩ ማህበራዊ ኃላፊነታችን እንወጣለን። በጣም የሚበረታታ ነገር ነው። እንግዲህ ያው አስቀድመንም እንዳልነው እናትን መደገፍ ማለት ቤተሰብን መደገፍ ነው። ቤተሰብ ደግሞ የሁሉ ነገር መሰረት ነው። እናትን መደገፍ ወጣቶችን መደገፍ ነው። እናትን መደገፍ ሀገርን መደገፍ ነው። ስለዚህ እኛም እናት ባንክን ደግፉ ለማለት እንወዳለን በአርትስ ቴሌቪዥን ስም። እንግዲህ ከመጨረሳችን በፊት ቆይታችንን ስለ እናት ስላነሳን ትንሽ ስለ እናትነት ብትነግሪኝ ደስ ይለኛል። የእናትን ፍቅርና እናትነትን አንቺ እንዴት ትገልጫለሽ? ያው ማለት እናትነት ምንም ሳትጠብቅ የምትወድ ነች። ምንም አጠብቅም እንዲያረግልኛል እንዲሆናል ብላ ሳይሆን እንዲሁ የምትወድ ነች። እና ያው እኛም አሁን እየሰራን ያለ ነው በዚህ ቫሊዩ ልክ ነው። ስለዚህ ከባድ ነው፣ የሚጠብቀን ስራ በጣም ከባድ ነው። አንደኛ ሁላችንም በዚህ ቫሊዩ መቃኘት አለብን።
በዚህ ቫልዩ ነው ደንበኞቻችንን ማገልገል ያለብን እርስ በርስ ያለን ግንኙነትም በዚሁ ልክ ነው መሆን ያለበት እና እናትነት እንዲሁ መውደድ ነው እና ያው ስጦታ ነው አይ ደስ ይላል የመጨረሻ ጥያቄ እንግዲህ መሪ ቃላችሁ ማን እንደናት ነው እኛም የዚህን ፕሮግራም የዛሬውን ፕሮግራም ሲያሚያችን ያደረግነው ማን እንደናት ነውና ካንቺ ከእናትሽም ካንቺም ከቤተሰብ ህይወትሽ አንፃር እስኪ ማን እንደናት ከሚለው ነገር አንፃር ያለሽ ነው ህይወት ገጠመኝ የምታካፊኝ ደስ ይለኛል እዚሁ ባንኩ ላይ በመጣ ማለት ራይ ኑሯቸው በተለይ አንድ ደንበኛ አሁን ስጠይቀኝ ትዝ ያሉኝ አሉና ራያቸውን ብዙ ጊዜ እጃቸው ላይ ይዘውት ቆይተዋል የአጋር በማጣት ማለት ነውና ግን ያንን ሐሳብ እናት ባንክ ላይ አምጥተውት አካል ይዞ ሲያዩ ያኔ ያንን ነገር እንዳሉ የውነት ማለት ኢሞሽናል ሆነው ይሄንን ነገር እዚህ ባይሆን ኖሮ ማድረግ አልችልም ነበር የሚለውን ያንን ማን እንደናት የሚለውን የውነትም ማን እንደናት የሚለውን ነገር ሲገልጽ አስተውሳለሁ አይ በጣም ደስ ይላል እንግዲህ ያው ዘላገኞች በጣም ደስ ሎኛል የዚህ ሳምንት የፕሮግራማችን አጋር ስለሆናችሁ ለማመስገን ወዳለሁኝ በቀጣይነትም አጋር እንደምትሆኑ ምንም ጥርጥር የለኝም ተመልካቾቻችን ስትከታተሉ የቆያችሁት ሎሚ ቦራውር የተሰኘውን የአርቲስት መዝናኛ የአንድ የፕሮግራም ክፍላችን ነበረ። በዛሬው የፕሮግራም ክፍላችን ላይ እንግዲህ ማን እንደናት ብለን ስለ እናት ፍቅር ስናነሳ ስንወያይ ቆይተናል። እናንተም በየቤታችሁ ሆናችሁ የእናቶቻችሁን ውለታ፣ ለእናት ያላችሁን ፍቅር፣ ስለ እናትነት ያላችሁን ሐሳብ እይታ በ6121 ላይ እንድታካፍሉን ጥሪያችንን ለማድረስ እንወዳለን። እናት ባንክን በዚሁ አጋጣሚ ለማመስገን እንወዳለን። ከቃሪ አርቲስት ቴሌቪዥን የመዝናኛ ፕሮግራሞቻችን ጋር አብራችሁን ቆዩ። ቀሚሷ ከክፉ የሚሸሽግ ርህራዩዋ ከውሃ የለሰለሰ ፍቅሯ የሚሰበስብ ደግነቷ ጎጆ የሚያሞቅ ራሷን እስከ መስጠት ድረስ የምትወድ መቀነቷ ስስት የማያውቅ ለልጆቿ ስትል ሞትን የምትጋፈጥ ምኑንም ቀመማ የምትፈውስ በጸሎቷ ደግ ዘመን የምትጠራ ምርቃቷ አጥንት የሚያለመልም በተክሳጿ የምታርቅ በቃሏ የምታጀግን በሽበቷ የምታስታርቅ በቆዷ መስመር ሕይወት የምታስተምር እንደ ርግብ ሳሳች እንደ ንስር የበረታች ያለ ጥርጥር በልጆቿ የምታምን የማይቻለውን የምታስችል ትንሹን የምታትረፍርፍ ተአምረኛ በትከሻዋ ሀገር የተሸከመች የማትደክም ጉልበታም ቀድማ የምትደርስ እስከ ፍጻሜው ከጎን የምትገኝ ከታላቅነትና ከደስታ ሁሉ ጀርባ ያለች የድሜ ልክ መተማመኛ ማን እንደናት።